ሰላም ጤና ይስጥልኝ። እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለምሳ ወይም ራት የሚሆን በጥቅል ጎመን ምርጥ ሰላጣ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ፣ ወደ አሰራሩ እንሂድ። ከዚህ በፊት በጥቅል ጎመን የሰራሁት ሰላጣ አለ። የቪዲዮው ሊንክ የዲስክሪፕሽን ቦክስ ውስጥ አስቀምጣለሁ፣ እንዲሁም የኮሜንት መስጫው ላይም ታገኙታላችሁ። ከዚህ ቪዲዮ መጨረሻ ላይ በትንሹ አቀርባለሁ። ሰላጣውን ለመስራት የተጠቀምኳቸው አነስ ያለ ጥቅል ጎመን፣ ቃሪያ፣ የባሮ ሽንኩርት፣ ኪውከምበር ወይም ኪያር፣ ነጭ ሽንኩርት፣ አቮካዶ፣ ሰላንችሮ ወይም የድንብላል ቅጠል፣ ዘይት፣ ቬነገር ወይም ማቼቶ፣ በቬነገሩ ወይም ባቼቶ ፋንታ ሎሚ መጠቀም እንችላለን። ኑትሪሽናሊስቱን ካላገኛችሁት ባታስገቡበትም ችግር የለውም። በቀሩት ቆንጆ ሰላጣ መስራትም ይቻላል። ቆንዶ በርበሬና ጨው ናቸው። ከሰላንችሮ ወይም ከድንብላል ቅጠሉ ግማሹን በደንብ ጥብ አድርጌ የጁስ መፍጫ ውስጥ አድርጌዋለሁ። ሶስት ፍሬ ነጭ ሽንኩርት አስገባለሁ። አቮካዶን አደርጋለሁ። አንድ ሻይ ማንኪያ ኑትሪሽናል ይስት በውስጡ ቫይታሚን ቢ፣ ፕሮቲን እና ፋይበር አለው። በጣም ቆንጆ ለሰውነታችን ተስማሚ በቺዝ ፋንታ የምንጠቀመው ነው። ኑትሪሽናል ይስቱን ካልፈለጋችሁት ወይም ካላገኛችሁት ባታስገቡበትም ችግር የለውም። በቀሩት ቆንጆ ሰላጣ ነው የሚሆነው። አንድ ሻይ ማንኪያ ጨው፣ አንድ ሻይ ማንኪያ ቆንዶ በርበሬ፣ አንድ ሻይ ማንኪያ ቬነገር ወይም ማቼቶ፣ ሁለት ሻይ ማንኪያ የወይራ ዘይትና ቀጠን እንዲል ትንሽ ውሃ አድርጌ ፈጭቼው ይሄን ይመስላል። በጣም ቆንጆ የሰላጣ ማጣፈጫ ነው ያዘጋጀሁት። ለሰላጣው አነስ ያለ ጥቅል ጎመን አዘጋጅቻለሁ። በስሱና ቀጠን ቀጠን አድርጌ ከትፌ በደንብ አጥቤ አዘጋጀዋለሁ። ጥቅል ጎመኑን ካጠብኩት በኋላ ውሃው ጠፈፍ እንዲል ወንፊት ላይ ያስቀመጥኩት፣ ቃሪያውን፣ ኪያሮቹን፣ የባሮ ሽንኩርቱንና ሽንኩርቱን ልጬና አትክልቶቹንም አንድ ላይ ሁሉንም በደንብ ጥብ አድርጌ አዘጋጅቻቸዋለሁ። አነስ አነስ አድርጌ ከትፋቸዋለሁ። ሁሉንም አትክልቶች በዚህ መልኩ አነስ አነስ አድርጌ ከትፌያቸዋለሁ። ሰላጣውን ለማቀላቀልበት ጎድጓዳ ሳህን አዘጋጅቻለሁ። አጥቤ ያዘጋጀሁትን ጥቅል ጎመን አደርገዋለሁ። ከላይ የከተፍኳቸውን አትክልቶችና ፈጭቼ ያዘጋጀሁትን የሰላጣ ማጣፈጫ አድርጌ በደንብ አቀላቅላቸዋለሁ። በጣም ቆንጆ ልዩ የሆነ ሰላጣ አሰራር ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ጤናማ የሰላጣ አሰራር ነው። ለምሳ ወይም ለራት ሰርታችሁ ሞክሩት። ባዶንም ብቻውንም መመገብ ትችላላችሁ፣ ወይም በእንጀራ በዳቦ መመገብ ትችላላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።
ከዚህ በፊት የሰራሁት የጥቅል ጎመን ሰላጣ ነው። ሊንኩን የዲስክሪፕሽን ባክስ ላይና የኮሜንት መስጫው ላይም ታገኙታላችሁ።